እንደዚህ አይነት ቪዲዮዎች ስታዩ ምናልባት በየትኛው ድሮን ካሜራን የቀረጽከው ምን አይነት ስታይል ነው የተጠቀምከው ብላችሁ ልትገረሙች ትችላላችሁ። ዛሬ ግን እነኚህን ቪዲዮዎች ቤታችን ቁጭ ብለን እንዴት መቅረጽ እንችላለን የሚለውን እናያለን። ጉግል ኤርዝ ስቱዲዮን በመጠቀም ቤታችን ብቻ ቁጭ ብለን እንደዚህ አይነት ቪዲዮዎችን ሜክ ማድረግ እንችላለን፣ ክሬት ማድረግ እንችላለን ማለት ነው። ከኤርዝ ሳተላይት ወስዶ በስሪዲ አኒሜትድ የሆነ ምርጥ ቪዲዮዎችን ክሬት የምናደርግበት ነው ማለት ነው። ብዙ ጊዜ የተለያዩ ከተሞች ላይ ፊልም ምናምን ሰሪዎች በድሮን የሚቀርጿቸው ቪዲዮዎች አሉ። እንደዚህ አይነት ቪዲዮ ነው የሚሰራልን። ስለዚህ ለተለያዩ ፐርፖሶች ቤታችን ቁጭ ብለን ጉግል ኤርዝ ስቱዲዮ በመጠቀም እነኚህን ቪዲዮዎች ክሬት ማድረግ እንችላለን። ስለዚህ እንዴት ነው ክሬት የምናደርገው የሚለውን አሁን እናያለን ማለት ነው። ኦኬ፣ በመጀመሪያ ደረጃ ምንድን ነው ማድረግ፣ ኤኒ ብሮውዘር ላይ መጣና ጉግል ኤርዝ ስቱዲዮ ብዬ ጽፋለሁ። ይህኛው ጉግል ኤርዝ ስቱዲዮ የሚለውን ሰርች እናደርጋለን። ከዛ መጀመሪያ ላይ እንደዚህ ይመጣልን አለ። እሱን አንዴ ክሊክ አደርጋለሁ ማለት ነው። እንደምታዩት ይሄኛው ኢንተርፌስ ይመጣልናል። ሌት ዘ ወርልድ ቴል ዩር ስቶሪ። ኤርዝ ስቱዲዮ ኢዝ አን አኒሜሽን ቱል ፎር ጉግል ኤርዝ ሳተላይት ኤንድ ስሪዲ ኢሜጅነሪ ይላል። ይሄኛው ዩዘር ኢንተርፌስ ከመጣልን በኋላ ከዛ ቀጥታ ትራይ ኤርዝ ስቱዲዮ ነው የምንለው። መኪና አንዴ ክሊክ እናደርጋለን። ይሄኛው ዩዘር ኢንተርፌስ ይመጣልናል ማለት ነው። ይሄንን ሳይን አፕ እናደርጋለን። ለዚህ ኦኬ፣ እዚህ ጋር ፈርስት ኔም ይጠይቀኛል። ፈርስት ኔም ላስት ኔም የሚሉትን እንደዚህ እንሞላለን። ኢሜይል እንሞላለታለን። ከዛ የምትሰሩበትን ምን ላይ ነው የሚለውን ያጣራል ማለት ነው። ዩቱብ ክሬተር፣ ፐርሰናል ሪያክሽን፣ ዌብሳይት እና ብሎግ ምናምን የሚለው አንዱን ትመርጣላችሁ። ሃው ዊል ዩ ዩዝ ኤርዝ ስቱዲዮ ይላል። እዚህ ጋር አጭር የሆነ ጽሁፍ መጽሐፍ ነው። አይ ዊል ዩዝ ኦኬ፣ አይ ዊል ዩዝ ኢት ፎር ማይ ቪዲዮ ልበለው፣ ቸርቸር ሚዲያ ቸርቸር እንበለው። ከዛ ሰሚት እንለዋለን። ኦኬ፣ ከዛ ታንክስ ፎር ሳይኒንግ አፕ ቱ ፕሪቪው ኤርዝ ስቱዲዮ እና ዊ ዊል ጌት ባክ ዩ ሱን ይላል። አንድ ቀን ምናምን ይቆያል ይህን ቫሪፋይ እስኪያደርጉ ማለት ነው። ስለዚህ ከአንድ ቀን ምናምን በኋላ ኦኬ ወደዚህኛው ፔጅ ያመጣልናል ማለት ነው። ከዛም በኋላ እዚህ ጋር ጉግል ኤርዝ ስቱዲዮ ኦፕን ፕሮጀክት ይላል። ኦልሬዲ የሰራቸዋቸው ፕሮጀክት ካሉ እዚህ ጋር ነው የምከፍቱት። ብላንክ ፕሮጀክት አለ፣ ይህን መክፈት ትችላላችሁ። ምንም የሌለው ግን ብዙ ጊዜ ሰጀስት የሚደረገው እዚች ጋር አንቺን ቀስት ክሊክ በማድረግ ኪክ ስታርት ትላለች። እሷን አንዴ ክሊክ አደርጋለሁ ማለት ነው። ከዛም በኋላ ዙም ቱ ኦርቢት፣ ፖይንት ቱ ፖይንት፣ ስፓይራል የሚባሉ አሉ። እነሱን ሆቨር ስታደረጉ ምን አይነት ስታይል እንደሆነ ያሳያቸዋል። እንደዚህ አይነት የምትፈልጉ ከሆነ ኦር እንደዚህ አይነት የተለያዩ ፖይንት ቱ ፖይንት፣ ከአንዱ ፖይንት ወደ አንዱ ፖይንት የሚወስድላችሁ ከፈለጋችሁ እንደዚህ፣ ኦር ስፓይራል ከሆነም እንደዚህ። ብዙ አሉ። ቺን ቀስት በመንካት ኦርቢት አለ፣ ፍላይቱ ኤንድ ኦርቢት የሚለው ብዙ ጊዜ የምትመረጠች ነች። ኦኬ፣ ከመጀመሪያው ጀምሮ ዙም ያደርግና የምትፈልጉት ፖይንት ላይ እንደዚህ አይነት አኒሜትድ የሆነ ቪዲዮ ይሰራላቸው ማለት ነው። ስፓይራል የሚለው እዚህም አለ። ስለዚህ እኔ የምፈልጋት ፍላይቱ ኤንድ ኦርቢት የምትለውን አንዴ ሰሌክት በማድረግ ስታርት ብለዋለሁ ማለት ነው። ስታርት ስለው ወደዚህኛ ይወስድልኛል። ኦኬ፣ እዚህ ጋር እንደምታዩት ቦታ ያስመርጣቸዋል። ኦልሬዲ እኔ ሰርች ያደረኳቸው ቦታዎች ናቸው። ስለዚህ ለዛሬ የቱን ምረጡ እስኪ፣ ደስ ያላችሁን ከተማ ኮሜንት ላይ ጻፉልኝ። ኦኬ፣ እዚህ ጋር ዋሽንግተን ዲሲ እንበለው። ዲሲ እየብዝብ ዲሲ ዩኤስኤ ይለኛል። ኦኬ፣ ኔክስት እለዋለሁ ማለት ነው። ኔክስት፣ ከዛ እንዲዙም ያደርግልኛል። ኤንድ አልቲቲዩድ፣ ታርጌት አልቲቲዩድ፣ ኦርቢት ራዲየስ እና አፕሮች አንግል የሚለውን እናንተ በሚመቻችሁ መልክ በመቀያየር ማስቀመጥ ትችላላችሁ። ኦኬ፣ ዋሽንግተን ዲሲ፣ ከዛም በኋላ ኔክስት ትለዋለሁ። ከዛ ስንት ደቂቃ ስንት ሰከንድ ይላል። 25 ነው ባይዲፎልት፣ እኔ 30 ያደርገዋለሁ። እንደዚህ ያመጣልኛል ማለት ነው። እዚህ ጋር እንደምታያቸው ቪዲዮ ኤዲቲንግ ላይ የምናየው ኪ ፍሬሞች እንደዚህ ይቀመጡልናል። እያንዳንዱ ፍሬም ላይ የራሳችን የሆነ ቼንጅ ማድረግ እንችላለን። ኦኬ፣ ላቲቲዩድ ሎንግቲዩድ እየቀየር ቪዲዮን ማሳመር እንችላለን ማለት ነው። እዚህ ጋር ደግሞ የዚህን እንቅስቃሴ የምንቆጣጠርበት ፖይንት ነው። ስለዚህ እዚህ ጋር ፕሌይ ለዋለው ፕሌይ ስለው እዚህ ጋር
ከየት ነው የሚጀምረው? ከዚህ ጀምሮ እዚህ ጋር ታርጌት ቦታ ላይ ከመጣ በኋላ ቦታውን ይዞ እንዲሽከረከራል ማለት ነው። ካሜራው እዚህ ጋር ፓውስ እንበለውና እዚህ ጋር እንደምታዩት አድ አትሪቢዩትስ የሚል አለ። የተለያዩ አትሪቢዩቶችን እዚህ ጋር ለመጨመር እነኚህን ወደዚህ ወደ ኤዲቲንግ ቦታ ማምጣት አለብን። እሱም ካሜራ ታርጌት ኦን እናደርጋለን፣ ፊልድ ቪው ኦን እናደርጋለን፣ ታይም ኦፍ ዴይ ኦኬ። የምትፈልጉትን እዚህ ጋር ኢነብል አድርጋችሁ ወደዚህ ደን ማለት ትችላላችሁ ማለት ነው። ኦኬ ስሪዲ ቢልዲንግስ ደን። ከዛም በኋላ ደን ያልኳቸው እዚህ ጋር ይታያሉ ማለት ነው። ኦኬ ከመጀመሪያው ጀምሬ እዚህ ጋር ስነሳ ናይት አካባቢ ነው፣ ታይም ኦፍ ዴይን እንደዚህ። አሁን ናይት ላይ ሰኒ የሆነ አይደለም፣ ጨለም ያለ ነው። ስለዚህ እኔ ከዚህ ጀምሬ ኦኬ፣ እዚህ አካባቢ እዚህ ጋር ታይም ፍሬም የታይም ኦፍ ዴይ የምትለው ኤይት ምናምን ጂኤምቲ ይላል። ስለዚህ አንድ ክሊክ አድርጋት እና ፍሬሞ እዚህ ጋር ሲደርስ ጀስት እንደዚህ እየመጣ እዚህ አካባቢ ሲደርስ አድ ፍሬም እንለው እና ታይም ኦፍ ዴይ እቺን ወደ ቴን እንቀይራት። ኢቭን ሞር ጨለማ ነው። ከዛ ዙም ሆኖ እዚህ አካባቢ ሲመጣ 12 ይሆናል ማለት ነው። ሞርኒንግ አካባቢ ይሆናል። ስለዚህ ከመጀመሪያ ጀምሮ እንየው። ኦኬ እየነጋ መጣ። አዎ ነጋ ማለት ነው። ስለዚህ ትንሽ ችን ወደዚህ ራቅ እናርጋት። ኦኬ አሁንም የተወሰነ ርቀት መኖር አለበት። ኦኬ አሁን ነው። ስለዚህ ብርሃናማ እየሆነ እንደዚህ ይመጣልናል ማለት ነው። ከዛም በኋላ እንዲዙም እያደረገ የሚገርም ቪዲዮ ይሆንልናል። እዚህ አካባቢም እዚች ጋ 12 ነበረ፣ ወደ 15 እናድርገው። 15 ኦኬ። ስለዚህ ከመጀመሪያ ጀምረን ስናየው እዚህ ጋር የተወሰነ ይቀየራል፣ ከዛ ይጨልማል፣ እየነጋ ይመጣል፣ ከዛ ሞር ብራይት እየሆነ ይመጣል ማለት ነው። ኦኬ ስለዚህ እንደዚህ አይነት ቪዲዮ ሜክ ማድረግ እንችላለን እና የተለያዩ ክላውድ ምናምን መጨመር ይቻላል። ስሪዲ ቢልዲንግ ቪዚብል ባይሆን እንደዚህ አይነት ቪዲዮ ነው የሚሆን ከዚህ ወደዚህ ማለት ነው። እና እንደዚህ አይነት ቪዲዮዎችን እናንተ በራሳችሁ ደስ ያላችሁ ቦታ ላይ ከተሞች ሰሌክት እያደረጋችሁ ለተለያየ ፐርፐስ እንደዚህ መጠቀም ይቻላል እና ጉግል ኤርዝ ስቱዲዮ በጣም ጠቃሚ ነው፣ ለተለያዩ ኮንቴንት ክሬተሮች በጣም አስፈላጊ ነው ብለን እናስባለን። እና የተለያዩ ፊቸሮችን እንደዚህ አድ ካደረጋችሁ በኋላ መጨረሻ ላይ እዚህ ጋር ሬንደር ምትላለች፣ እሷን ሬንደር ምትለው አንድ ክሊክ አደርጋለሁ። እንደምታዩት ቪዲዮ ይህን ይመስላል። ሃይላይቱ ኦኬ። ስለዚህ እንደዚህ ካየው በኋላ ማለት ነው ኔም ሰጠዋለሁ ዲሲ። እዚህ ጋር ኢሜጅ ስክሪንስ በኢሜጅ ላስቀምጥልህ እያለኝ ነው። እዚህ ጋር ቪዲዮ መሆን አለበት። ይችን አንዴ ክሊክ አደርጋለሁ። አትሪቢዩሽን ፖዚሽን የሚለውን ይችኛዋል ቦቶም ራይት ከፈለጋችሁ የፈለጋችሁ ቦታ ላይ ማድረግ ትችላላችሁ። ግን ከቪዲዮ ላይ ማጥፋት ከፈለጋችሁ ዙም ኢን እያደረጋችሁ ወደ ዳር እንዲወጣላችሁ ማድረግ ትችላላችሁ። ስለዚህ ዙም ኢን ለማድረግ ብዙ ቪዲዮ ከት እንዳያደርግባችሁ መጨረሻ አካባቢ እዚህ አካባቢ ነበረ፣ ወደዚህ እንደዚህ እናመጣዋለን ማለት ነው። አድቫንስድ የሚሉ አሉ። ስሪዲ ትራኪንግ ዳታ ምናምን የሚለውን ተውትና ሰብሚት እለዋለሁ። ሰክሰስፉሊ ሴንትቱ ወደ ኢሜይላችሁ ይልክላችኋል ማለት ነው ይህን ቪዲዮ። ስለዚህ ይህን ቪዲዮ ወደ ኢሜይል ከላከ በኋላ ኢሜይል ላይ እንገባና ዳውንሎድ እናደርገዋለን ማለት ነው። ኦኬ ወደ ኢሜይላችን ከላከ በኋላ እዚህ አፕሬት ውስጥ እንገባና ጉግል ኤርዝ ስቱዲዮ ሬንደር ሬዲ ፎር ዳውንሎድ ይላል። ዲሲ ዶት ኤም ፎር የሚለውን
ዳውንሎድ ለዋለሁ ማለት ነው። ከዛ ታርጌት ፎልደራችሁን ከመረጣችሁለት በኋላ ዳውንሎድ ትሉታላችሁ። ኦኬ ዳውንሎድ ካደረገ በኋላ አሁን ብናየው የሰራነው ቪዲዮ ይህን ይመስላል ማለት ነው። እና ሶ አሜዚንግ እንደዚህ አይነት ቪዲዮዎችን ቤታችን ቁጭ ብለን ጉግል ኤርዝ ስቱዲዮን በመጠቀም መስራት ይቻላል ማለት ነው። ስለዚህ እናንተ ደግሞ የተለያዩ ቦታዎችን በጣም አሪፍ በሆነ ሁኔታ ክሬት ማድረግ ትችላላችሁ። ያ ጋይስ የዛሬ ቪዲዮ ይሄን ይመስል ነበረ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮ ከተመቻችሁ ደግሞ ላይክ እያደረጋችሁልኝ ይህን ቻነል ሰፖርት እንድታደርጉ እጠይቃለሁ። በሌላ አዳዲስ ቪዲዮ እስክንገናኝ ድረስ መልካም ሳምንት ይመቻችሁ።